ለአንድ ሀገር እድገትም ሆነ ለዜጎች ደህንነት መረጋገጥ ቁልፉ ሰላምን ማስፈን ነው በሀገራዊ አለም አቀፋዊ ና ከባቢያዊ የሰላም ጉዳዮች ላይ የተሰማሩ አካላት ያለውን ሰላም ና ጸጥታ በይበልጥ ለማረጋገጥ በሚያስችሉ ስራዎች ላይ ውይይት አካሂደዋል መድረኩ ሁሉም አካላት በሰላም ግንባታ ስራዎች ላይ የጋራ አቋም እንዲይዙ ለማስቻል ያለ መመሆኑም ተጠቁሟል የሰላምና ጸጥታ ደህንነት ጉዳይ ላይ የሚሰሩ ከመሆናቸው አኳያ የተሰባሰበ አስተሳሰባቸውን ጥረታቸውን ውጤታቸውንና እየተጫወቱ ያለውን ሚና ወደ አንድ አገራዊ ውጤት ለማምጣት እና አንዱ ወደ ሌላ ጋር ያለውን እርስ በርሳቸው የሚተዋወቁበት ሼር የሚያደርጉበት በቀጣይም በአገር ደረጃ ሊመጣ የሚችለውን የሰላምና ዳንነት ጉዳይ የበለጠ ለመስራት የሚያስችል ወደ አንድ አስተሳሰብ የሚያመጣ ወርክሾፕ እንዲሆን ነው እና ከዛ አንጻር ነው የምንጠብቀው አምባሳደር ዲና ሙፍቴ በሰላም ግንባታ ዙሪያ በዲፕሎማሲ እይታ ውስጣዊና ውጫዊ ፈተናዎችና እድሎች ላይ ለውይይት መነሻ የሚሆን ጽሁፍ አቅርበዋል የጎረቤት ሀገራት የፖለቲካ ለመረጋጋት የምዕራባዊያን ጫና ና የተለያዩ አሸባሪ ቡድኖች እንቅስቃሴ በሀገር ሰላም ግንባታ ላይ ቀጥተኛ ተጽዕኖ እንዳላቸው አምባሳደሩ ጠቅሰዋል እዚህ ቀይ ባህረ አካባቢ ደግሞ የተጽኖ ስፊል ለመፍጠር የተለያዩ ሀይሎች መንቀሳቀሱበት ሁኔታ መኖሩ የተወሩ የተዋታው ሀያላናዎች ብቻ ሳይሆኑ አዳዲስ ደግሞ እያደጉ የመጡ ሀያላናን የሚሉ አናዎች እዚህ ቀይ ባረካ የሚያደርጓቸው ፉክክሮች የጂወታዊትከ ፉክክርም እንዳንድ ተግዳሮት ሊታይ ይችላል የመካከለኛው ምስራቅ አፍሪካ ሀገራት ምስራቅ አፍሪካ ላይ ተጽዕኖ ለማሳደር የሚያደርጉት ፉክክርም ለሰላም ግንባታው ፈተና መሆኑን ያነሱት አምባሳደሩ ከሰላም ግንባታ ጋር ተያይዞ ለሚገጥሙ ችግሮች ሀገራዊ አንድነትን ና ብዝሀነትን አጣጥሞ ማስኬሄድ መፍትሄ ነው ብለዋል የሚያሟግቱ አንዳንድ የሚያጣሉ የማያነታረጉ ነገሮች የእኛን ሀገር ባህሪ ብዝሀነትን ከአንድነት ጋር ያለማጣጣል ችግር አንዱን ቀራን ያል ወይ ወሰድ እና ላይ ለምሳሌ ኢትዮጵያ መናቅ አንዱ ነው ባለፉት አመታት የመከላከያ ሰራዊት አወቃቀር ሀገራዊ አንድነት ላይ ሳይሆን ልዩነትን መሰረት ያደረገ መሆኑ እንደ ሀገር እስካሁን ለገባንበት የሰላም ችግር በምክንያትነት ተጠቅሰዋል ስለሆነም ሀገራዊ አንድነቱን የሚያጠናክር ከመሆን ይልቅ ልዩነትን ይዞ እንዲቀጥል የሚደረግበት ሁኔታ ስለነበር ያው እንዳያችሁት ባለፉት አመታት ከለውጡ በኋላ ጡረት አይወጣውም በሰርቪስ ላይ ያለውም እየተጠራራ ወደ ትግራይ የሄደበት ከዛ በኋላ ልዩ ሀይል ምንትስ የሚባል ነገር ሀይል ፈጥረው እዛ ጋር የተሰባሰቡበት ከሁሉም የውጭ ሀገራት ጋር መልካም የዲፕሎማሲ ግንኙነትን መፍጠር ከውጭ ኃይሎች የሚቃጡ ወረራዎችን በመመከት ለዋላይነትን ማስከበር የመከላከያ ሰራዊቱን ከወገንተኝነት ነጻ ማድረግ ለሰላም ግንባታ ሚናው የጎላ መሆኑን ና ሁሉም ባለድርሻ አካላት ትኩረት ሰጥተውበት ሊሰሩበት እንደሚገባም በመድረኩ ተጠቁሟል